ጠቢቡ ሰለሞንን ልጄ ሆይ ሰው ሆነ እንዳለው ሰው ሆነ። የኔ አባት ዛሬ ደረስኩ። ደክሞኛል። ሰው መሆን እንዳቃተን ሁሉ ቀኑ ሲጨልምብን ለሊቱ ሲረዝምብን ግራ መጋባ ጭንቀት ድብርት እንደ ክፉ ባላንጣ ሲጣበቅብን በዚህ ሁሉ ግን ቃሉን የጠበቀ የኢትዮጵያ አምላክ ከኢትዮጵያ ፈር የኢትዮጵያ ልጆችን አስነሳ። እኛ ግን ውስጡ ገብተን የመድረክ ማራግን ባይፈልጎን ነገር ያስደረግ ቆሻሻ አረግዶ በምትሄድበት ሁሉ አምላክ እግዚአብሔር ካንተ ጋር ነውና ጽና፣ አርዙ፣ አትፍራ፣ አትደንግጥ። ዩኒቨርሲቲ ያለ እሺ፣ ይሁን ልጆች ጠርቶኝ ካፌ ውስጥ የሆነ ነገር ታሳየናል ብሎ ይዞኝ ወጡ። መካቱ በይዞ ጉል እንደመጣ አላቅም፣ ፊት ለፊት ነው ያሉ። እሱን አንስቼ የጠጣው ከዛ በኋላ ከዚህ እስከዚህ ድረስ እጄ ሙሉ በሙሉ ይሄ ይበላኛል። በማግስቱ ደግሞ ፈተና ነበር። ያኔ ፈተና ነበር ሊያሳያቸው የነበር። ለእነሱ ፈተናውን ሙሉ በሙሉ ነው ያገኘሁት። እኔ ግን ዜሮ ነው ያመጣሁት። በእናንተ ላይ ኮከባችሁን ቀይሮ የሚሰራ በኢየሱስ ስም የእግዚአብሔር እሳት እንደ መብረቅ ይውደቅበታው። አንሳው፣ ይሄን አንሳው። ምንድን ያለው ድግምት? ምን አረከው? አው ምን አረከው? ይገለዋለሁ። ትገለዋለህ? አው አትገለዋለሁ። እንዲኖራ ይገለዋለሁ። ትገለዋለህ? ይጨርሰናል። እሱ ይጨርሳቸው። እሱ ስለሚጨርስን ይገለዋለሁ። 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 ከየት ነው ተነካችሁ? ይገለዋለሁ። ከየት መጣችሁ? ብዙ ቦታ። ከብዙ ቦታ ብዙ ነን። ማን ይላከው? ይገለዋለሁ። ይገለዋለሁ። ድጋይ መስሎ። እሺ። ዋው ዋው። ጭንቅላቱ ላይ ያላችሁ? ዋው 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 ዋው። ጭንቅላቱ ላይ ያላችሁ? ጭንቅላቱ ላይ። እጁን ይዛችኋል? ጭንቅላቱም፣ እጁም፣ እሺ፣ ጣቱም ይዛችኋል? ልቡንም ይዛችኋል? እግሩንም ይዛችኋል? ያለውን ሙሉ እንዲበጠብጥ እንዲያጠፋ። ዋው ይዛችሁታል? እንዳለ ተንኮል የሚባል ነገር። የት ነው የተላካችሁ? ተንኮል የሚባል ነገር አያውቅም ነበር። እኛ ግን ውስጡ ገብተን የመድረግ ማድረግም ባይፈልጎን ነገር ያስደረግ ቆሻሻ አረግዶ ቆሻሻ ቆሻሻ አደረ። ቀናበል ቀናበል። ቆሻሻ አረከው? ቆሻሻ አረከው? አዎ። አንተ ነህ እንደምታረከው? ቆሻሻ ነው አደረከው። ስንት ናችሁ? ቁጥራችሁ ስንት ነው? ላይ ላይ ያለ የሰፈራችሁ? ሚሊየን እንሆናለን። ሚሊየን ናችሁ? ሚሊየን እንሆናለን። ስለዚህ ወቱን አበላሻችሁ። ከውጭም ከሀገር ውስጥም ተልካችሁ ትምህርቱ በጣም ከውጭ። ከየት ነው የተላካችሁት? ከውጭ ሁለት ነን። ከየት ከየት? አንድ ከአሜሪካ፣ አንድ አንድ ደግሞ ከዱባይ። ከዱባይ? አዎ። ተልካችሁ ነው የመጣችሁት? አገር ውስጥ ብዙ ነን እንደው። ከአገር ውስጥስ? ከአገር ውስጥ? ከአገር ውስጥ ውይ፣ ትምህርቱ ላይ እሺ፣ አምስት ነን። አምስት ናችሁ? አዎ። በአንችልማ በአንድ በአንድ ስለማንችል እሺ፣ በዛ አላችሁ። ከአሜሪካ፣ ከዱባይ፣ ከአገር ውስጥ እናንተ ሁሉ እሱን ለማጥፋት ነው የምትፈልጉት? ባዶ ልታረጉት? እንገለዋለን። አለቀም። እኝ ወደ እኔ ተመልከት። ሰዓትህ አልቋል። በአስቸኳይ ልቀቀውና በናዝሬቱ ጌታ በኢየሱስ ስም አስሻለሁ። ልቀቀውና እልልታ ያለው ክብር እስቲ ሃሌሉያ። ምድረ በዳ ሃሌሉያ። ለማምቼ ኢየሱስ ይባረክ። ማስተማረ ተመልከቱ፣ ተመልከቱ። ሂስ ክራይንግ። ወንድ ልጅ ሆኖ እንደዚህ የሚያለቅስ ከሆነ የሆነ ሰምቲንግ የሆነ የተዛባ ነገር አለ ማለት ነው። ተመልከቱ፣ መሬት እየደበደበ እግዚአብሔርን እያመሰገነ ነው። አሜዚንግ አሜዚንግ አሜዚንግ። ወይ ምድረ በዳ ተለማምቼ ሰልፍ አስተማሪ። ሃሌሉያ በረቱ ቾቼ። አሜን አባ። ክብር ለጌታ ይሁን አባ። ክብር ለኢየሱስ ይሁን አባ። እስኪ አሜን። ዛሬ ደረስክልኝ የኔ አባ፣ ዛሬ ደረስክልኝ። ተነስ ወንድሜ፣ ተነስ፣ ቁም፣ ተነስ፣ ቁም፣ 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 ተነስ፣ ቁም።
ከየት ነው የመጣው ወንድሜ? አርሲ ውስጥ ነው የምትኖረው? አዎ። ይሁን እላይህ ላይ 1 ሚሊዮን በላይ የሚሆኑ አጋንንቶች ነበሩ። ስማኝ። አንዳንዱ ከአሜሪካ ነው የተላከው። አንዳንዱ ከዱባይ ነው የተላከው። አንዳንዱ ደግሞ ከዚህ ሀገር ውስጥ ነው። አምስቱ ከዚህ ውስጥ ናቸው። ትምርት እንዳይሆንልህ እስኪ ስለ ትምርት ንገረኝ። ትምርት ዩኒቨርሲቲ ያለ? እሺ። ይሄን ልጆች ጠርቶኝ ካፌ ውስጥ የሆነ ነገር ታሳየናለህ ብሎ ይዞኝ ወጡ። እሺ። ዛ ይሄድኩኝና ደብተር ማሊያስኩም እስክሪፕቶም ማሊያስኩም እንዲው ነው ይርኩት። ከዛ በጣም ፀሐይ ነበር፣ በጣም ይሞቃል። በዛን ሰዓት ትኩስ ነገር መጠጣት በጣም ይገብዳል። ቀዝቃዛ ነገር አዝጄ እጠጣለሁ ብዬ እነሱ ጋር ከደረስኩኝ በኋላ መካቶ በይዞ ጉል እንደመጣ አላውቅም፣ ፊት ለፊቴ ነው ያለው። ከዛ እሱን አዝጄ እጠጣው። ተነሱ አንሂድ ማኪያቶ። አዎ። አንተ አላዘዝክም? እኔ አላዘዝኩትም። አንተ ቀዝቃዛ ነው የምጠጣው? እኔ ቀዝቃዛ ጠጣለሁ። ግን ማኪያቶ አጠገብ ተቀምጧል? አዎ፣ ፊት ለፊቴ ቁጭ ብለዋል። ከዛ ምንም አልተናገርኩትም፣ አንስቼ እጠጣሁት። እሱን ከጠጣሁኝ በኋላ ተነሱ፣ ሌላ ቦታ ሄደን እናሳያቸዋለን ምናምን ብዬ ተነሱ ስላቸው፣ አይ አንሄድም፣ እዚሁ ታሳየናለህ አሉኝ። ከዛ ካፌ ውስጥ እንዴት አሳያቸዋለሁ? አይ እዚሁ ትንሽ ነው ብዙ አይደለም፣ እዚሁ ታሳየናለህ አሉኝ። እሺ ብዬ ሳሳያ ልጀምር ስል የሆነ የተሰባበረች እስክሪፕቶ ከላይ ውስጥ ያለው ቀይ ነው የሚመስለው፣ ግን ለእኔ ቀይ ነው የሚመስለው። ሲጽፍ ግን የሚጽፈው ሰማያዊ ነው የሚጽፈው። ከዛ በኋላ ከዚህ እስከዚህ ድረስ እጄ ሙሉ በሙሉ ይሄ ይበላኛል። ከዛ በማግስቱ ደግሞ ፈተና ነበረን፣ ያንን ፈተና ነበር ሊያሳያቸው ነበር። ከዛ እነሱ ፈተናውን ሙሉ በሙሉ ነው ያገኘሁት። አንተ? እኔ ግን ዜሮ ነው ያመጣሁት። አያችሁ ቴክኒክ። እጆቻችሁን ዘርጉ። ዛሬ በእናንተ ላይ ኮከባችሁን ቀይሮ የሚሰራ የእናንተን እድል ወደ ራሱ የእነሱን እድል ደግሞ ወደ እናንተ የሚቀይሩ የአጋንንት ስራ የማገለግለው ጌታ ምስክር በኢየሱስ ስም የእግዚአብሔር እሳት እንደ መብረቅ ሊውደቅበት አሁን ነፃ ሁኑ በኢየሱስ ስም። ተፈቱ በኢየሱስ ስም። ልስን በደንብ ስሙ። አያችሁ በእስክርቢቶ አንኮንሽስ አድርጎ ከትምህርት ቤት አውጥቶ ዜሮ አደረጉት። ኢየሱስ ግን ዛሬ ይህን ወንድሜን ፈታ። አረ ለጌታ እልልታ፣ ጭብጨባ፣ ዝማሬ፣ ምስጋና ይገባዋል ኢየሱስ። እያለቀሰ ነው ስቲል ይህንን ጉዳይ ፍጥረታዊ ዓለም ላይ ያለ ዶክተር ኢንቨስቲጌት አድርጎ ማግኘት አይችልም። የዶክተሮችን አገልግሎት እናደንቃለን፣ ግን ይሄ ከዶክተር አቅም በላይ ነው። ምክንያቱም እስክርቢቶ አስይዘው ኮከቡን ቀየሩ። ምን መድኃኒት ይሰጠዋል ዶክተሩ ለዚህ? ኢየሱስ ብቻ፣ የናዝሬቱ ኢየሱስ ብቻ፣ ጌታ ብቻ። ወንድሜ እንኳን ደስ አለ። አሜን። ናቁም እዚህ ጋር አንተ ከዚህ በኋላ እስከ ዛሬ አይተ የማታቀው የጭንቅላት ስኪል አይኪውህ እግዚአብሔር አምላክ መልሶታል። አሜን። የተያዘው እጅህ ተፈቷል። አሜን። አሁን ከፍ ትላለህ ከዚህ በኋላ። አሜን። ከወሊሶ ነው የመጣው? ትውልዴ ወሊሶ ነው። እግዚአብሔር አምላክ ታሪክን ቀይሯል። አሜን። ሄደ ትማራለህ። አሜን። እግዚአብሔር አምላክ ህይወት ተቀይሯል። አሜን። የእግዚአብሔርን ቅባት በዚህ እጅ ላይ እነሱ አጋንንት ጨምሯል፣ እኔ ደግሞ ቅባት አረጋለሁ። አሜን። እጅን ስታነሳ አጋንንቶች ይታሰራሉ። አሜን። እጅን ስታነሳ አሜን የአጋንንት ኃይል ይመታል። አሜን። አሜን ትላለህ? አሜን። ና ወደ እኔ። እጅን እዚህ ላይ ብቻ አርግ፣ እዚህ ላይ ብቻ። እልልታ ያለው ከዚህ በላይ እስቲ ምድረ በዳ ተለማምቼ ስንፍ አስተማሬ
በረቱ ጆቼ እምድረ በዳ ተለማምቼ ሰልፋ አስተማሬ የታልንታ ቀብቶኛል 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 የታላይ ሰማ ቀብቶኛል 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 የታል በልንታ አንበሳና ድብ መግደል ለምጄ እንዴት ልመለስ ጎልያድን ፈርቼ ልጅ ነው አትበሉኝ የልጅ ነገር ጎልያድ ይወድቃል የታ አሸንፋለሁ አሸንፋለሁ የምን መፍራት ነው ገሎ የኔ ነው ወንድሜ ደስ እያለ ሂድ ጨርሳ ሃሌሉያ ማካዱ ቫሪ ሰቦዲያ